ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በሳውዲ አረቢያ የሚኖሩ ኢትዮጵያውያን ላይ እየደረሰ ያለው እስር፣ ዝርፊያ፣ ድብደባና እንግልት እንደቀጠለ መሆኑን ሸገር የጠየቃቸው በዛ የሚኖሩ ዜጎች ተናግረዋል። ካለፉት 3 ወራት ወዲህ በየዕለቱ የሳውዲ አረቢያ ፖሊስ ህንጻ ለህንጻ እየዞረ በር እያንኳኳ እዚህ ሀበሻ አለ እያለ ኢትዮጵያውያንን በማደን መጠመዱንም ከሳውዲ የተመለሱና በዛም የሚኖሩት ነግረውናል። ሳውዲ ውስጥ የመኖሪያና የሥራ ፈቃድ የሌላቸው ያላቸውም ቢሆኑ ኢትዮጵያውያን በመሆናቸው ብቻ መንገድ ላይና ማታም በተኙበት በየቤታቸው እየታደኑ ወደ የእስር ቤቱ መወርወራቸው ቀጥሏል ተብሏል። በማታ ቤታቸው ተሰብሮ የሚያዙት እነሱ ወደ ከርቸሌ ሲወረወሩ የቤት ንብረታቸውም ይዘረፋል ይላሉ። ለደህንነታቸው በመስጋት ስሜ አይገለጽ ያሉና ሸገር በስልክ አግኝቶ ያነጋገራቸው በሳውዲ የሚኖሩ ኢትዮጵያዊ በዚህም ምክንያት ከእስር የተረፉት በሰቀቀን እየኖሩ ሲሆን በእስር ቤት ያሉትም የተለያየ ግፍ እንደሚፈጸምባቸው በኢትዮጵያ መንግስት አማካኝነት ከእስር ተለቀው ወደ ሀገር ከተመለሱት ሰምተናል። ቶፊቅ አብራር ከተመላሾቹ አንዱ ሲሆን ከስራ ቦታው ወጥቶ መኪና እያሳጠበ ባለበት ጊዜ መንገድ ላይ እንደተያዘ ነግሮናል። የመኖሪያና የስራ ፈቃድ ቢኖረውም ከእስር ግን አላተረፈውም። በሳውዲ አረቢያ በእስር ቤት ያሳለፈውንና ከሌሎቹ ሁሉ ተለይቶ በኢትዮጵያውያን ላይ ብቻ እየደረሰ ነው ያለውን ግፍ እንዲህ ነግሮናል። እስር ቤት ውስጥ ስትገቢ ከገባሽበት ጊዜ ጀምሮ እንግልት አለው። ፀሐይ ላይ ነው የሚያስቀምጡሽ። ሙቀቱ ታውቂያለሽ፣ ከ48-51 ይወጣል። ከዛም አልፎ ደግሞ ድብደባም አለ፣ ዘረፋም ይፈጸምብሻል። የለበስሽውን ልብስ እንደለበስሽ ነው 3 ወር 4 ወር አመት የምትታሰሪው። ከ8 ወራት እስር በኋላ ወደ ሀገር የተመለሰው መሐመድ አህመድም ከምግብና ውሃ ችግሩ በባሰ ከድብደባውም ባለፈ ኢትዮጵያውያን በሳውዲ እስር ቤቶች የሚሰቃዩበት መንገድ ልዩ ልዩ ነው ሲል በዛ ያሳለፈውን ይንገራችሁ። ምግብ ጠዋት ትንሽ ይቂጣለች። ያችን ለ3-4 ነው እንግዲህ ተሻምተን ጉልበት ያለው የሚበላው ማለት ነው። እዛ ታሞ የሚሞተው ማለት ነው። በሽተኛ ያገር ነው። ይሄ ሕክምና የሚለበስ መድኃኒት ምናምን ነገር የለም። እከክ ያዘዋለ በሳል ምክንያት ይሄ በሽታው የማይታወቅ በጣም የሚያስለዋለ እና በጣም ብዙ አይናችን እያየ ብዙ ወንድሞቻችንም እዛው ሲሞቱም አይተናል። በሽተኛ ሆነው ሞተው የት እንደደረሱ ማናቃቸው ማአት ናቸው። አንድ ክላስ ውስጥ ምናልባት ለ150 የሚፈቀድ ከሆነ 400-500 ሰው ያደርጋሉ። ግማሻችን እንተኛለን ማታ፣ ግማሹ ይቆማል። ቁጭ ለማለቻ እንኳን ቦታ ይበቃል እና ሌት የተኛው ቀን እንደቆመ ነው። ቀን ይተኛሉ፣ እኛ ደግሞ ሌት በቃ በተራ ማለት ነው። ያም ሆኖ በጣም ለምኝታ ራሱ እንግዲህ በአንድ ጎናችን ነው፣ ወደ ጎን የለ ወደ ኋላ የለ፣ ከታች ከላይ መረማመጃ ራሱ እንደዚህ እግርሽን የምታሳረፊበት ቦታ የለም። ሽንት ቤት ነው የምንቀመጠው፣ የተረፍ ነው ማለት ነው። ሌላው ሲተኛ መጥሞ ቦታ ይታጣ፣ ሽንት ቤት ውስጥ ነው። የመኖሪያ ፍቃድ ያላቸውም የሌላቸውም እየተለቀሙና እየታደኑ ወደ እስር ቤት የሚወረወሩበት ምክንያት ምንድን ነው የሚለው ለብዙዎቹ ግልጽ አይደለም። ያለ ጥፋት ኢትዮጵያዊ በመሆኔ ብቻ የስራ ፍቃዴ ተሰርዞ በእስር ስማቅቅ ቆይቻለሁ የሚለው ቶፊቅ ለመሰቃየታችን ከጥርጣሬም በላይ ነው ያለውን የራሱን ምክንያት አጫውቶናል። እኛ እንደዚህ መሰቃየታችን ፖለቲካል ኬዝም አለው። እስፔሻሊ አፋቸውን አውጥቶ የሚጠይቁበትም ጊዜ አለ። የአባይ ጉዳይ እኔ አጋጥሞኛል። እኔ አረብኛ ተናጋሪ ነኝ። እንደ ቆይታ ማንጻር በደንብ አረብኛ እናገራለሁ፣ እሰማለሁ። እናንተ ለምንድን ነው ይህንን የምትዘጉት ብለውናል። እስር ቤት በነበርንበት ጊዜ እኛ ምንም የምናውቀው ነገር የለም፣ እኛ እስረኞች ነን። እንደውም እኛ ከታሰርንበት ጊዜ አንስቶ አልገባንም። መጀመሪያ ጉዳዩ እየከረረ ሲመጣ የአባይ ጉዳይ፣ ምክንያቱም ሳውዲ አረቢያ የአትክልትና ፍራፍሬ ሁሉንም ከግብጽ ነው የምትጭነው። እዛም አልፎ ደግሞ ትንሽ ግርግር ሲፈጠር እስር ቤት ውስጥ ያው አለመግባባት ይፈጠራል፣ ወይ ደግሞ ፎቶ ፖስት ተደረገ ብሎ ይመጣሉ። የግብጽ ኮማንዶዎች መጥተው የደበደቡን ጊዜም አለ፣ የግብጽ ኮማንዶዎች ማለት ነው። ይሄንን እኔ በቦታው ላይ በነበርኩበት በአይኔ ያየሁትን ነው ምነግርሽ። አምበር 39 የሚባል ቦታ ላይ በታሰርንበት ጊዜ የግብጽ ኮማንዶዎች ገብተው ትንሽ ረብሻ ተነሳ ተብሎ አለመግባባት ተነሳ ተብሎ ገቡ። ለአንድ ሰዓት ተኩል የፈጀ ድብደባ ነው በኤሌክትሪክ በምናምን ያደረጉ። የግብጽ ኮማንዶዎች መሆናቸውን አንተ በምን ማወቅ ትችላለህ ወይ በምን አረጋገጥክ? አንድ ሰዓት ተኩል ያልኩሽ ለአንድ ቀን ነው። በተደጋጋሚ እንደዚህ አይነት ነገሮች ሀፕን አድርገዋል። በተደጋጋሚ ብዙ ጊዜ ከ5-6 ጊዜ በላይ ማለት ነው ኮማንዶዎቹ ገብተዋል። ገብተው ይመቱናል ማለት ነው በሰዓቱ እና
የግብፅ ኮማንዶዎች በአክሰንታቸው ነው በላህጃ ይባላል። በዛ ነው የምናውቃቸው። እንደገና ደግሞ ከነዛም ቀላ የማለት ፈታ የማለት ቅላታቸው ፈታ የማለት እንትን አለው። በዛ ነው የምናውቀው። ቀይ ኮፍያ ደፍተው እንትናቸው ያው ማንኛውም ሀገር ላይ ኮማንዶች እንደሚለብሱት ማለት ነው። አድማ በታኝ ስታይል ነው የሚገቡት። ምንም የማያውቁ ህጻናት ጭምር የሳውዲ አረቢያ እስር ቤቶችን ግፍ መቅመሳቸውን የነገረችን ደግሞ ለወራት በእስር ላይ ቆይታ በቅርቡ ወደ ኢትዮጵያ የተመለሰችው ራቢያ መሐመድ ነች። ወተትና ምግብ አጥተው በረሃብና በበሽታ እናቶቻቸው እቅፍ ላይ የሞቱ ህጻናት ቁጥርም ቀላል አይደለም ትላለች። ምግብ የለም፣ ውሃ ራሱ በ24 ሰዓት ውስጥ አንድ አይ ነው የሚገባለን። ያው ሙሉ አይደርሰን ጉልበት ያለው ብቻ ነው የሚወስደው፣ ምግቡም እንደዚያው። እናቱ ያኔ ህጻን ያላቸው ልጆች እጃቸው ላይ ነው የሚሞቱበት፣ እንደዚሁ በራ ምናምን። ያው ምግብ ስለማይገባላቸው ህጻኖቶች ሀሊብ ምናምን ማለት ነው ወጥ እና እንደገና በሽታው ምክንያት ምናምን ህጻኖች አይችሉም፣ ያው አይናችን እያየ የሚሞቱባቸው። ኢትዮጵያውያኑ ቀን በመንገድ ማታ ቤታቸው እየተሰበረ እየታደኑ አሁንም በሳውዲ አረቢያ የሚደርስባቸው ግፍ ቀጥሏል። ንብረታቸውም እንደሚዘረፍ ከእስር በኋላም ወደ ሀገር ሲመለሱ ከጥሪታቸው 74 ሳንቲም እንኳን ሳያገኙ በባዶ እግርና ለወራት ያለ ቅያሪ ለብሰዋት እስር ቤትን ባሳለፉባት አንዲት ልብስ ወደ ኢትዮጵያ እንደሚገቡም ነግረውናል። ከሳውዲ አረቢያ ከ70 ሺህ በላይ ኢትዮጵያውያን እስረኞች እንደነበሩ የሚናገሩት ተመላሾቹ የኢትዮጵያ መንግስትም ብዙዎቹን በሳምንት ሁለቴ በረራ መድቦ ከእስር እያስፈታ ለሀገራቸው ምድር እንዲበቁ ማድረጉን አስታውሰው ለዚህም አመስግነዋል። አሁንም ግን በእስር ላይ የሰቀቀን ኑሮ እየገፉ ያሉ ብዙ ኢትዮጵያውያን በሳውዲ አረቢያ እስር ቤቶች ይገኛሉና መንግስት ይድረስላቸው ሲሉም ያሳስባሉ። የመገናኛ ብዙሃንና ህዝቡም ድምፅ እንዲሆናቸው ጠይቀዋል። በሳውዲ አረቢያና በሌሎችም የአረብ ሀገራት በእስርና በአስቸጋሪ ሁኔታ ውስጥ የሚገኙ ኢትዮጵያውያንን መንግስት በሳምንት ሁለት በረራ በመመደብ ወደ ሀገር የመመለሱን ተግባር እንደቀጠለ ነው። የሳውዲ መንግስትም ከሌሎቹ ዜጎች ሁሉ ኢትዮጵያውያንን ለይቶ እያደነና የተጠቀሱትንም አይነት ግፎችን እየፈጸመ መሆኑ ብዙዎቹን አሳስቧል። የኢትዮጵያ መንግስትም የሳውዲ መንግስት በኢትዮጵያውያን ላይ እየተከተለ ያለውን ፖሊሲ እንዲያስተካክል ሲወተውት ቆይቷል። በቅርቡም ጠቅላይ ሚኒስትር አብይ አህመድ ከልዑል መሐመድ ቢን ሳልማን ጋር በስልክ መወያየታቸው ይታወሳል። በውይይታቸው ይህ ጉዳይ ተነስቷል ተብሎ ቢገመትም የኢትዮጵያውያኑ ሰቆቃና መከራ ስላላባራ መንግስት የዲፕሎማሲ ጥረቱን ሊያበረታ እንደሚገባም ይታመናል። ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። በስክነት መወያየት፣ በማያግባቡ ጉዳዮች ዙሪያ ቁጭ ብሎ መምከር ስለ ብሔራዊ መግባባት ሲነሳ ሁሉም መፍትሄ ብሎ የሚያቀብለው ሐሳብ ነው። አንዱ የመንግስት አስተዳደር በአንዱ ሲተካ ሁሌም ብሔራዊ እርቅና ብሔራዊ መግባባት ያስፈልጋል የሚለው ሐሳብ ከፊት ቢቀድምም እስካሁን ግን በኢትዮጵያ ምድር ላይ ይሆኖ ለማየት አልታደልንም። ይህም አንዱ ችግር መላሳ ይባል ሌላኛው እየተጨመረ ነገሩ ሁሉ ውስብስብ እንዲሆን ያደረገው ዛሬ ላይ ደርሰናል። ባለፈው አመትም በዚሁ ጉዳይ ዙሪያ ሊሰራ የታሰበው በብዙ ምክንያቶች ያን ያክል ፈቅሳይል ስራው ከመንግስት መስራታ በኋላ መሆኑ ግድ ሆኗል። ተለይተው ነበር ወደ 10 አጀንዳዎች ከምርጫ ፊት ተብለው ነበር። ግን የኮቪዱ መምጣት ሀገራችን ውስጥ ደግሞ የተፈጠረው የፖለቲካ ውጥንቅጥና በተለይ ደግሞ የጦርነቱ መምጣት ብዙ ነገሮችን በምናስበው መልኩ ልናስኬድ አልቻለም። የነበረው ነባራዊ ሁኔታ ይህን ነገር ለማድረግ አላስቻለም። ይህንን የሚሉት ዶክተር ሰርካለም ገብረ ክርስቶስ ናቸው። እሳቸው ደስቲኒ ኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት፣ የሐሳብ ማዕድ፣ ጀስቲስ ፎር ኦል፣ ኢኒሽቲቭ ፎር ቼንጅ፣ የኢትዮጵያ እርቀ ሰላም ኮሚሽን፣ ኢትዮጵያውያን ለአካታች የምክክር መድረክና የሰላም ሚኒስቴር በጋራ ሆኖ የመሰረቱት ሁሉን አቀፍ ብሔራዊ ምክክር ኢኒሽቲቭ ወይንም ማይንድ ኢትዮጵያ 24 የሥራ አስፈጻሚዎች አንዱ ናቸው። በነሐሴ 2012 የተመሠረተው የስምንቱ ድርጅቶች ጥላ ማይንድ ኢትዮጵያ ብሔራዊ ምክክርና መግባባትን በኢትዮጵያ ለማምጣት ብዙ ተስፋ ተጥሎበት የታሰበውን ሊያሳካ እየደከመ ያለ ህብረት ነው። በዚሁ ብሔራዊ መግባባትና ምክክር ዙሪያ ጥያቄዎችን ይዘን ወደ ማይንድ ኢትዮጵያ ሄደናል። ዶክተር ሰርካለምም ምላሽ በመስጠት ተባብረውናል። ስለ ሀገራዊ እርቅና ምክክር ሲነገር ከሚነሱ ጥያቄዎች ማን ነው ለምክክር የሚቀመጠው የሚለው አንዱ ነው። እናንተ ለዚህ ጥያቄ ምን ምላሽ እንሰጣችኋል ናቸው። ተሳታፊዎች ቁጥር እጅግ በጣም ሊሰፋ እንደሚገባ አመንን። ስለዚህ በኢትዮጵያ ኮንቴክስት ወጣቶች ትልቅ ሚና አላቸው። ሴቶች ከፍተኛውን ድርሻ ይወስዳሉ። እኛ የምናስበው ለምሳሌ በተሳትፎ ውስጥ 20% ተሳታፊ ከሴቶች ብቻ የሚወጣ ነው።
10% ከወጣቶች ነው፣ 5% ከአርሶ አደር ነው፣ 5% ከአርብቶ አደር ነው። እንዲህ እያለ ይሄዳል። ምሁራን አሉ፣ ፖለቲካል ፓርቲዎች አሉ፣ መንግስት ራሱ አለ፣ የሀገር ሽማግሌዎች አሉ፣ የባህል አዋቂዎች አሉ፣ ይሄ ምሁራን አሉ፣ አካደሚያ እንደገና ዩኒቨርሲቲው ራሱ አለ፣ ክልሎች አሉ። እንደዛ እያልን ወደ 22 የሚሆኑ የተለያዩ ቁልፍ የባለድርሻ አካላት ብለን ያጣናቸው በምክክር አዳብረን እዚህ ላይ ደርሰናል። አሁን በቅርብም ሁሉ ጊዜ በምናደርገው ምክክር ምናልባት ከተሳትፎ የተረሱ ሰዎች የተረሱ ስብስቦች ወይም ኮንስቲትዌንሲስ የምንላቸው አሁን እንዳልኩት ካሉ መጨመር አለብን በሚሉ እንጠይቃለን። እስካሁን እየዳበረ መጥቷል። አሁንም ገና ክፍት ነው። እስከ መጨረሻው ይሄ ምክክር እስከሚጀመርበት ጊዜ ቁልፍ ባለድርሻ አካላት ተብሎ የሚለዩት የሚሳተፉበትና የሚገቡበትን ነገር እያየን ነው። በዚህ መለኪያም ራሱ ስብጥሩን በደንብ ማየት እንደሚገባም ዶክተር ሰርካለም ያነሳሉ። ተሳታፊዎቹ በዚህ መለኪያ ተለዩም በል የማያግባቡ ሀገራዊ ነጥቦቹስ እንዴት ይለዩ ይሆን? ምክክርና እርቅ የሚፈልግ ተብሎ የሚለየው ችግራችንስ ከየትኛው ጊዜ እስከ የት ያለው ነው? ዶክተር ሰርካለም እኛ ቀለል ካለው ጉዳይ መነሳት መርጠናል ይላሉ። ቀለል ካሉ አጀንዳዎች መጀመር ለሚቀጥሉት የሚያጨቃጭቁ ወይም ደግሞ በጣም ጠንከር ያለ ውይይት ይካሄድባቸዋል ተብሎ የሚታሰቡትን አጀንዳዎች ጋር ከመድረሱ በፊት እንደዚህ ለስለስ ባሉና በጣም በቀላሉ ሰው ሊስማማባቸው ይችላሉ የተባሉትን አጀንዳዎች መነጋገር አንደኛ እምነት ይፈጥራል እርስ በርስ፣ ሁለተኛ ሂደቱንም በተቻለ መጠን የማየት ጉዳይ ቼክ ኤንድ ባላንሱ የመቆጣጠር ነገር እድል ስለሚፈጥር ከሶፍት አጀንዳዎች እንላቸዋለን ወይም በቀላሉ ልንግባባቸው የምንችላቸውን አጀንዳዎች መጀመሪያ እንወያያለን። ሁለተኛ ደግሞ መካከለኛ ሞደሬት አጀንዳ ስምንላቸው ከዛኛው ትንሽ ጠንከር ያሉ ግን እጅግ በጣም ብዙ የማያጨቃጭቁ፣ እንደገና ደግሞ ሶስተኛ በጣም ከባዱና ሊያጨቃጭቅ ይችላል ወይም ደግሞ ብዙ ጊዜ ወይም ጉልበት ይወስዳል ተብሎ የሚገመት ለምሳሌ እንደ ኮንስቲቱሽን ሊሆን ይችላል ህገ መንግስት አይነት ነገሮችን ሊዋዩ የሚችሉበት ነገር ሲሆን ስለሚሆን በሶስት ዘርፍ ለይተው እንዲያቀርቡ እናደርጋለን። ሌላ በአራተኛ ደረጃ ማን ቢያወያየው ጥሩ ነው? እነዚህ የሚያወያዩ ሰዎች ወይም ኮንቬነርስ የምንላቸው ሰዎች በአመዛኙ በክህሎታቸው በታማኝነታቸው ህብረተሰቡ ጋር ባላቸው ተቀባይነት የተመሰከረላቸው እና በአብዛኛው በህዝብ ዘንድ ጥሩ ስም ያላቸው ሰዎች እንዲሆኑ ይመከራል። ስለዚህ እሱንም እንደዚህ ሊስት አድርጎ ይሰጡናል። በ22 ዘርፍ የተለዩት ተወካዮች በዚሁ መንገድ ብንነጋገርባቸው ብለው የመረጧቸውን ነጥቦች ዘርዝረው ከላኩልን በኋላ ነጥቦቹን ሰብሰብ አድርገንና መልካስ ይዘን ወደፊት እናመጣዋለን ብለዋል። ለመሆኑ ይህ የሚሆነው መቼ ነው? የማይንድ ኢትዮጵያ ስራስ የት ደርሶ ይሆን? አዎ እንግዲህ አሁን ያሰብነው በ2014 ሀገራዊ ምክክሩ ቶሎ ይጀምራል። በጣም ባጭር ጊዜ ይጀምራል። እንደ ቅዳችን ከሆነ በ2-3 ጊዜ ውስጥ እንጀምረዋለን። እንግዲህ እስከዛሬ ድረስ ልንጀምር ያልቻልነው በተለያየ ምክንያት ነው። አንዱም የኮቪድ መምጣት ነው። ሁለተኛ ሀገራችን ውስጥ ያለው ምስቅልቅል የሚታወቅ ነው እና በተለያዩ ጊዜ የሚፈጠሩት አስቸጋሪ ጉዳዮች ነገሮችን በአሰብነውና ባቀድነው መልኩ እንጀምር አልቻልንም። ግን ብዙዎቹ ነገሮች አሁን ተጠናቀዋል። ከብዙዎቹ ባለድርሻ አካላት ጋር ንግግር እያደረግን ስለሆነ የቀረን በጣም ጥቂት ነው። እሱን ጨርሰን አንድ ቁልጭ ያለ ነገር በደንብ ሲወጣልን ወደ ብሔራዊ ምክክሩ ወይም ደግሞ ሀገራዊ ምክክሩ እንሄዳለን። ብሔራዊ ምክክርና መግባባት የነገሮች ሁሉ ቁልፍ ተደርጎ በብዙዎች ተደጋግሞ ሲነሳ ይሰማል። ዶክተር ሰርካለምን ለመሆኑ በዚህ መንገድ ብቻ ኢትዮጵያ መፈወስ ትችል ይሆን ወይ ብለን ላነሳንላቸው ጥያቄ ተከታዩን ምላሽ ሰጥተውናል። ሀገራዊ ምክክር ወይም ብሔራዊ ምክክር ማለት እንደው ይሄ ማጂክ ቡሌት ነው ማለት አይቻልም። ሁሉን ነገር እንደው እሱ ይፈታዋል ብሎ መጠበቅ ከባድ መፍቻል። ግን ምንድነው መንደርደሪያ ነው ነገሩ። ስብስብ እንደመሆኑ ከተጀመረም በኋላ ሊወስድ የሚችለው ጊዜ ዘለግ ያለ ሊሆን እንደሚችል የሚያነሱት ዶክተር ሰርካለም በማይንድ ኢትዮጵያ ቅድ መሰረት ነገሩ ከተሳካ በሁለትና ሶስት ዓመት ውስጥ የታሰበውን ለማጠናቀቅ ውጥን መያዙን ነግረውናል። በዚህ ሥራ ውስጥ ሁሉም ኢትዮጵያዊ የራሱ አበርክቶ አለው የሚሉት ዶክተር ሰርካለም ሥራውንም ቢሆን የማይንድ ኢትዮጵያ ፕሮጀክት ብሎ ከመውሰድ ይልቅ የኢትዮጵያ ፕሮጀክት ብሎ ማሰብ እንደሚገባም ተናግረዋል። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉ እንጋብዛለን። እናመሰግናለን። የተፈጥሮ ስጦታ ሆኖ የሰው ልጅ በበሽታ ሲጠቃ በሰውነቱ ውስጥ ያለው የበሽታ ተከላካይ ጸረ እንግዳ አካል አንቲቦዲ የመጣውን ባዕድ ነገር ሊያባርር አቅሙን አሰባስቦ ይነሳል። ሰውነታችን የመጣበትን ባዕድ ነገር ለማስወገድ በሚወስደው ከመጠን በላይ የሆነ ግብረ መልስ ግን አንዳንዴ መልሶ ህመምን ብሎም ሞትን ሊያስከትልብን ይችላል።
የኮቪድ-19 ነገርም እንዲሁ ነው ይላሉ በዘርፉ ምርምርና ጥናት የሚያደርጉት ኢትዮጵያውያን ተመራማሪዎች። ዶክተር ገረመው ጣሰው በኢትዮጵያ ህብረተሰብ ጤና ኢንስቲትዩት በባክቴሪያና ፓራሳይት እንዲሁም እንስሳት ነክ በሽታዎች ምርምር ዳይሬክተር ናቸው። እሳቸው እንደነገሩን ሰውነታችን ከመጠን በላይ ራሱን ከበሽታ ለመከላከል የሚሰጠው ምላሽ ወይም ሪአክሽን በኮቪድ-19 ለመሞት አንዱ ምክንያት ነው። ስለዚህ ቫይረስ ብዙ አውቀን አልደረስንበትም። ነገር ግን አሁን ሳለጥኛ ምርምር ሰርተን አንድ ፔፐር ፓብሊሽ አድርገናል። ያደረግነው ምንድነው? አብዛኛው ለምንድነው አውሮፓ ውስጥ ሰውን በብዛት ይገድላል ግን ኢትዮጵያ ውስጥ ግን ሰውን አይገልም የሚለውን ጥናት ነው ያጠናኑና ምንድነው እኛ ጋር ከዚህ በፊት በተለያዩ የቫይረስ ሊሆን ይችላል የራሳችን የጄኔቲክ ሜካፕ ሶሾ ኢኮኖሚክ ብዙ ከቫይረስ ጋር ፓርቲኩላርሊ ከፓራሳይት ጋር አሁን እኛ ስፔሲፊካሊ ያጠናነው እዚህ ካኮቶቤ ወዝደን ከሚታከሙት ውስጥ በመካከለኛ በመጠነኛ በሽታ ያላቸው በጣም መካከለኛ ያላቸው ከዛ ደግሞ በጣም ሲቨር ካላቸው ወዝደን ሲናይ ፓራሳይት የሌላቸው ሰዎች ሄልመንት ፓራሳይት የሌላቸው ሰዎች ሞር በሽታው ይጠቃሉ። ያ ማለት ይሄ ፓራሳይት H2 የሚባል የኢሚዩን ዊንጋችን ላይ የሚያመነጨው ኬሚካል አለ። ይሄን ነገር ፋይበር ምክንያቱም ይሄ ቫይረስ እኮ የሚገለን ሰውነታችን ለቫይረሱ ከሚገባ በላይ መልስ ለመስጠት ሪአክት ሲያደርግ ሰውነታችን ኬሚካሎቹ በጣጥሳሉ የኛው ሴሎቻችን ነው የሚገሉን እኮ ሴሎቻችን ናቸው አብዛኛዎቻቸው ሳምባችንን እንዲበጣጥስ ወይም ደግሞ ኢንተርናል ኦርጋናችን እንዲበጣጥስ የሚያደርጉት ምክንያቱም አግሬሲቭ ይሆናሉ ሴሎቻችን። በአለም ላይ ተከስቶ 2 ዓመታት ሊያስቆጥር ወራት የቀሩትና ያልገባበትና ያላመሰቃቀለው ሀገር የሌለው የኮሮና ቫይረስ ወረርሽኝ በየጊዜው አይነትና ባህሪውን የለወጠ መቀጠሉ በህክምናው ዘርፍ ጠልቀን የማናውቃቸውን ስርዓቶቻችንን ያስተዋወቀን ነው። በኢትዮጵያ በተለይ ከቅርብ ሳምንታት ወዲህ ኮቪድ-19 የሚይዛቸውና ህይወታቸውን የሚነጥቃቸው ሰዎች ቁጥርም በአስደንጋጭ ሁኔታ ጨምሯል። ይህን ተከትሎም የኢትዮጵያን አጠቃላይ የወረርሽኝ ሁኔታ የሚቃኝ ጥናት በባለሙያዎች ተከውኗል። በዚህም ኮቪድ-19 በኢትዮጵያ ያልደረሰበት የለም፣ ሁሉም በሚባል ደረጃም በአንድም ይሁን በሌላ መንገድ ቫይረሱ እንዳገኘው በጥናቱ የተሳተፉት ዶክተር ገረመው ይናገራሉ። በእያንዳንዱ የሀገሪቱ ክልል መስተዳደር መድረሱን ማረጋገጣችን እያንዳንዱ ክልል በዚህ በሽታ በቀጠር በከተማ ኢንፌክሽኑ አለ ወይም ደግሞ ወረርሽኙ ተሰራጭቷል፣ የቫይረሱ ንክኪ አለ በሰዎች አሁን ይሄ በሽታ አለ አይደለም፣ ለበሽታው ፍንጭ የሚሰጡ ቫይረሱ ግን ሰዎችን ጋር ኮንታክት አድርጓል ማለት ነው። ለዛ ነው የሰውነታቸው ለጸረ እንግዳ አካል ለዛኛው ቫይረስ አዘጋጅቷል። አብዛኛው ህዝብም እንዲሁም የኮቪድ ወረርሽኝ ተጋላጭ መሆኑ ጥናቱ አመልክቷል። ከዚህ በተጨማሪ ምልክት በማሳየት በመደበኛነት ከተመረመሩ ሰዎች በላይ ከፍተኛ ቁጥር ያላቸው ግለሰቦች የተጋለጡ እንደሆነ ነው ያሳየን። አሁን አንዳንድ ታሞ ነው መጥቶ ወደ ሆስፒታል የሚወጡት፣ እነዚህ ሳይታመሙ ነው የመረመርናቸው በየቤታቸው ቤት ለቤት እየሄድን ማለት ነው። እነሱ ላይ በሽታው ብዙ ናቸው ማለት ነው። ኦልሞስት 10 ሚሊዮን የኢትዮጵያ ህዝብ ለበሽታው በአንድም በሌላ ተጋላጭ ሆኗል ማለት ነው። የኮቪድ-19 ምርመራ በማካሄድ የወረርሽኙ ሀገራዊ ስፋት ምን ያህል እንደሆነ በተሰራው ጥናት ኮቪድ በምርመራ መገኘቱ ከተረጋገጠባቸው ሰዎች ሌላ ሁሉም ተጋላጭ መሆናቸው የተረጋገጠውም በሰውነት ውስጥ የሚገኘው ጸረ እንግዳ አካል ወይም አንቲቦዲ ራሱን በሽታ ለመከላከል ዝግጁ አድርጎ በመገኘቱ ነው ሲሉ ዶክተር ገረመው ያብራራሉ። ቫይረሱ በሰው ደም ውስጥ ከገባ የኛ የነጭ ደም ሴል ለቫይረሱ የሚያዘጋጀው ጸረ እንግዳ አካል አንቲቦዲ የሚባለውን ነው ያመርታሉ። እነዚህ ጸረ እንግዳ አካል ብዙ ናቸው። ከዛ ውስጥ ሁለቶቹ ነው እኛ ለምርመራ የምንጠቀመው IgM IgG ይባላል። IgM ብቻውን ቢገኝ ምን ይባላል? ሪሰንት ኢንፌክሽን ነው። ኢንፌክሽኑ ወይም ደግሞ በሽታው ቫይረሱ አለ ሰውነቱን ኢንፌክት አድርጓል ነው። IgG ብቻውን ደግሞ ካገኘን እዛ ቴስቱ ላይ ከዚህ በፊት ሰውየው ቫይረሱ ውስጡ የለም፣ ነገር ግን ለሱ የተመረተው ጸረ እንግዳ አካል ግን አለ ነው። ክሮኒክ ኢንፌክሽን ነው። ሁለቱም ግን ደግሞ ከተገኘ ሁለቱም አንድ ላይ የመገኘት ፕሮባብሊቲ አለ፣ IgM እና IgG። እሱ ደግሞ ምን ማለት ነው? ሰውየው ኢንፌክሽኑ እየተካሄደ ነው፣ ግን ወደ መጨረሱ አካባቢ ነው የእሱ ሴሎች ኒውትራላይዝ ማለት አንቲቦዲው ቫይረሱ ኒውትራላይዝ አድርጎ የሚመረተው ጸረ እንግዳ አካል ቫይረሱን ነው አታክ የሚያደርገው። ሰውነታችን ነው የሚያመርተው። ለቫይረሱ ሰውነታችን ያዘጋጀውን ኬሚካል ነው የምናየው፣ ወይም ደግሞ ጸረ እንግዳ አካል ያልነው ነገር ነው፣ ፕሮቲን ነው እሱ ነው። እና በዚህ አይነት ነው የሚመረምረው። የኮሮና ቫይረስ እስካሁን በዓለም ላይ ያገኛቸው ሰዎች ቁጥር 300 ሚሊዮን ሊደፍን ጥቂት የቀረው ሲሆን ወረርሽኙ ህይወታቸውን የነጠቃቸው ብዛት ደግሞ ወደ 5 ሚሊዮን መቃረቡን የጆንስ ሆፕኪንስ ዩኒቨርሲቲ መረጃ ያሳያል።
ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።